በአግራችን ዘመናዊ ትምህርት ሲጀመር በትምህርት የገባው ሰው በሙሉ የጽፈት ስራ ለመስራት ያንጎል ስራ ተብሎ የሚታወቅ ስራ ለመስራት እንጂ ተምሮ አፈር ነክቶ ውጤት ለማምጣት የሚዘጋጅ ወጣት አልነበረ። የኛ ትውልድ በእናንተ እድሜ ስንማር ተምረን እርሻ ስራ ላይ እንሰማራለን የሚል ምኞት የነበረን አይደለም። የኔን የግልዴን ምሳሌ ብነግራችሁ የኔ ምኞት የነበረው ተምሬ ሐኪም ብሬን ሰርጀን ሆናለሁ ነበር እንጂ አፈር የመንካት ስራ የጉልበት ስራ የተከበረ ስራ ነው የሚል እምነት እንዲያድርብኝ የሚያደርግ ስርዓት አልነበረም። በዚህ ምክንያት የጉልበት ስራ የማጣጣል ስራን የማማረጥ አዝማሚያዎች ይታያሉ። የተደራጀ ስራ መስራት ላይ ችግሮች ይታያሉ። ስለዚህ የስራ መፍትሄው የኑሮ ውድነት መፍትሄው ስራ ማግኘት ስራ መፍጠር ነው። አንዳንዱ ወጣት ጫት መቃም ዘመናዊነት ስልጡንነት መስሎ ይታየዋል። የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችላል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው፣ ገሪባ ፋራ ይሉ ነበር። የራሴን ልምድ ልንገራቸው። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳል። እኔም ወጉ ይድረሰኛልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የማያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም። አሁን በሰለጠኑት ሀገሮች ስለዚህ ይሄን አስተሳሰብ ወላጅ ብቻ ሊዋጋው አይችልም። እኔ በአቅራቢያ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት። ሌላውም በአቅራቢያ የነበረውን ነው አይቶ የሚከተለው ወጣቱን ነው። ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች በእውነትም ስልጡኖች እናንተ መሆናችሁ አደንዛዥ እጽ ውስጥ የተዘፈቀ ነው። ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው ይሄ ስልጣኔ እንዳልሆነ ማሳየት መቻል አለባቸው። አንደኛ፣ ሁለተኛ በዚህ ችግር ውስጥ የገቡ ሰዎች ደግፋችሁ መክራችሁ ወደ ልማት መንገድ ማምራት መቻል አለባቸው።